ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ ሁሌም ለሰላም ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ አዲስ ፖሊስ አዲስ ፖሊስ ሰላም ጤና ይስጥልን ክብራትና ክብራን ተመልካቾቻችን እንደምሰነበታችሁ ይህ አዲስ ፖሊስ ነው አዲስ ፖሊስ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ጋር በመተባበር ዘወትር በዚህ ሰዓት እናንተ የሚደርሰው የቴሌቪዥን ፕሮግራማችን ነው ተጀምሯል እስከ ዝግጅታችን ፍጻሜ አብራችሁ እንድትሆኑ ያክብሮት ግብዣችን ነው ቀዳሚው ያደረግነው ፕሮግራም ስናልፍ አዲስ አበባ ፖሊስ ለ26ኛ ዙር ያሰለጠናቸውን ፖሊሶች አስመርቋል የፕሮግራሙ አዘጋጅ ዋና ሳጅን ዘላለም አበበ ነው የፕሮግራሙ አቅራቢ ደግሞ ኢንስፔክተር ተዘራ ብሽር ይሆናል ወደ ሷ ሰልፋችኋለሁ አብራችሁን ቆዩ የአዲስ አበባ ፖሊስ የመዲናዋን እድገት በሁለንተናዊ መልኩ የሚመጥን የፖሊስ ተቋም ለመገንባት የሚያደርገውን እንቅስቃሴ አጠናክሮ በመቀጠል የተለያዩ ተግባራትን ያከናውን ይገኛል። በተለይም በከተማችን በሁሉም ወረዳዎች አዳዲስ ፖሊስ ጣቢያዎችን በመክፈት ለህብረተሰቡ ተደራሽና ቀልጣፋ አገልግሎት ለመስጠት የጀመረው እንቅስቃሴ የሚፈለገውን ውጤት ማምጣት እንዲችል የሰው ኃይል ቁጥሩን በብዛትም በጥራትም ማሳደግ የሚጠበቅበት በመሆኑ ይህንኑ ለማሳካት አዳዲስ የፖሊስ አባላትን መልመሎ በማሰልጠን ተቋሙን እንዲቀላቀሉ ያደረገ ይገኛል። ከተለያዩ የሀገራችን ክልሎች የተመለመሉና በሶማሌ ክልል ብርቆት ተብሎ በሚጠራው አካባቢ በሚገኘው የክልሉ የልዩ ኃይል ፖሊስ ማሰልጠኛ ስልጠናቸውን ሲከታተሉ የቆዩ የ26ኛ ዙር መልመሎ የፖሊስ አባላትን ነሐሴ 17 ቀን 2014 ዓ.ም አስመርቋል። የምረቃ ስነ ስርዓቱንና አጠቃላይ የስልጠናውን ሂደት በተመለከተ ያዘጋጀነው ፕሮግራም ይዘን ቀርበናል አብራችሁን ቆዩ አዲስ ፖሊስ አዲስ አዲስ ፖሊስ አዲስ በመረቃ ስነ ስርዓቱ ላይ የሶማሌ ክልል የፕሬዝዳንቱ ጽፈት ቤትና የካቢኔ ጉዳዮች ኃላፊ ዶክተር ሁሴን ሐሺ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀናአ ያደታ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው እንዲሁም የሶማሌ ክልልና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎችና የፖሊስ አመራሮች ተገኝተዋል። የአዲስ አበባ ፖሊስ ኮሚሽነር በእለቱ ባደረጉት ንግግር ህዝብን በቅንነትና በታማኝነት የሚያገለግል ተቋም ለመገንባት በትኩረት እየተሰራ እንደሆነና ከህዝብ ጋር በመቀናጀት ውጤታማ ተግባራት እንደተከናወኑ ገልጸዋል። ህዝብን በቅንነት በታማኝነትና በህግ አግባብ ለማገልገል ቁርጠኛና ለሌሎች ጥሩ አርአያ የሚሆን ተቋም ለመገንባት የአዲስ አበባ ፖሊስ ከመቼውም ጊዜ በላይ ትኩረት ሰጥቶ እየሰራ ይገኛል። እንደሚታወቀው በአሁኑ ወቅት የከተማ አስተዳደሩ ለውጡን ተከትሎ አዲስ አበባን እንደ ስሟ ውብና አዲስ ለማድረግ ሰው ተኮር የልማት አቅጣጫዎችን በመንደፍና ከተማችን በአለም አቀፍ ደረጃ ያላትን ስም የሚመጥን የልማትና የእድገት ስትራቴጂ በመንደፍ ዘርፈ ብዙ ተግባራት እየተከናወነ ይገኛል። የአዲስ አበባ ፖሊስም የተጀመሩ የእድገትና የልማት ግስጋሴዎችን እንዳይደናቀፉ የከተማችን ሰላምና ደህንነት አስተማማኝነቱ እንዲቀጥል ህብረተሰቡ የሚፈልገውን ፖሊሳዊ አገልግሎት በብቃት እና በጥራት መስጠት እንዲቻልና በአጠቃላይ ከህዝብና ከመንግስት የተሰጠውን አደራ ለመወጣት የተሻለ ውጤቶችን በማስመዝገብ ላይ ይገኛል። የዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀናአ ያደታ በበኩላቸው የሁሉም ኢትዮጵያውያን ከተማ የሆነችውን አዲስ አበባን በማገልገላችሁ ኩራት ሊሰማችሁ ይገባል ብለዋል። አዲስ አበባ ከተማ ሁላችንም እንደምናውቀው ትልቅ ከተማ ሁሉም የኢትዮጵያ ብሔሮች ብሔረሰቦች በአገሪቷ ውስጥ ያሉት ሁሉም የሚኖሩባት ከተማ ነች። የአዲስ አበባ ከተማ የህዝብ ቁጥር ሲታይ ከ20 የአፍሪካ ሀገሮች አጠቃላይ የህዝብ ብዛት በላይ ከዛም ዓለም አቀፍ አህጉራዊ
ቀጠናዊ ተቋማት የሚገኙባት በርካታ ኤምባሲዎች የሚገኙባት ከተማ ነች። በሌላ በኩል ደግሞ ኢትዮጵያን ማፍረስ የሚፈልግ ኃይል ዋና መሰረት የሚያደርገውና የሚንቀሳቀሰው አዲስ አበባ መሰረት በማድረግ ነው። ስለዚህ የዛሬ ሰልጣኞች ስለ አዲስ አበባ ስራና ለቀጣይ ስለ ቀጣይ ትኩረታችሁና ተልኳችሁን ስታስቡ ይሄንን ሁሉ ከግምት ማስገባት ያስፈልጋል ማለት ነው። ለዚህም የሚበቃ ስነ ልቦናን፣ ክህሎትን፣ እውቀትን ሁሉ በዚህ መዘጋጀትን ይጠይቃል። የአዲስ አበባ ህዝብ በጣም ሰላም ፈላጊ፣ የኢትዮጵያ ተምሳሌት፣ አንድነቱን እጅግ ነው የሚፈልግ፣ መተባበርን እጅግ ነው የሚፈልግ፣ በትክክል የኢትዮጵያን ማንነት የሚታይበት ከተማ ነው ማለት ነው። ስለዚህ እንደዚህ አይነትን ህዝብ ለማገልገል ስትዘጋጁ በእውነቱም ከሆነ ትልቅ ክብር ነውና እንደገና እንኳን ደስ አላችሁ ለማለት እፈልጋለሁ። አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ። በስልጠናው ያገኙትን የተግባርና የንድፈ ሐሳብ ትምህርት ተጠቅመውና የነባር አመራርና አባላትን ልምድ ቀምረው ህብረተሰቡን በአግባቡ ማገልገል እንደሚጠበቅባቸው ተገልጿል። የዕለቱ ድምቀት የሆናችሁ ውድ ተመራቂዎቻችን በስልጠና ቆይታችሁ ላሳያችሁት ትጋት፣ ዲስፕሊንና ቁርጠኝነት ያለኝ አድናቆት ሳልገልጽላችሁ አላልፍም። ይህ ታታሪነታችሁ፣ ስነ ምግባራችሁና ቁርጠኝነታችሁ በስልጠና ወቅት ካገኛችኋቸው የንድፈ ሐሳብና የተግባር ትምህርቶች ጋር በማቀናጀት የተሰጣችሁ ሀገራዊና የህዝብ ወንጀልን የመከላከልና የህግ የበላይነት የማስከበር ተልዕኮ በብቃት እንድትወጡ አደራ እላለሁ። ፖሊስነት የህግ የበላይነት እውን እንዲሆን መስራት፣ በጥቅሉ ህዝብን ካለ አድሎ ማገልገልን፣ ከወንጀል ድርጊት መራቅንና የወንጀል ድርጊት መጸየፍን የሚጠይቅ የተከበረ ሙያ ነው። ስለሆነም ተመራቂዎች ፖሊስነት ከራስ ጥቅም የሀገርንና የህዝብ ጥቅም ማስቀደም የሚጠይቅ ተግባር መሆኑን ተገንዝባችሁ በጀግንነት መጠበቅ፣ በሰብአዊነት ማገልገል የኢትዮጵያ ፖሊስ መሪ ቃል መሆኑን ተገንዝባችሁ ለጀግንነትና ለሰብአዊነት ልዩ ትኩረት እንደሚሰጥ በመረዳት ከስልጠናችሁ ያገኛችሁትን እውቀት ከነባሩ አባል ከምትቀስሙት መልካም ተሞክሮ ጋር በማዋሃድ ሙያዊ ብቃታችሁን በማጎልበት ብዝሃነትንና የሰዎችን ሰብአዊ መብት አክብራችሁ ተልኳችሁን በአግባቡ እንድትወጡ መልእክቴን አስተላልፋለሁ። ሁልጊዜም በየማሰልጠኛ የሚሰጠው ስልጠና መነሻ አቅም ነው የሚሆነው እንጂ የመጨረሻ አይደለም። በዋናነት ወደ ተግባር ስትገቡ ከልምድ ብዙ ነገሮች እንደምትማሩና ለመማርም ዝግጁ መሆን ይጠበቅባችኋል ማለት ነው። ዛሬ መነሻ አቅም በዚህ ማዕከል የተማራችሁት ባለፉት ወራት በቀጣይ ተግባር ውስጥ ደግሞ አቂማችሁን የበለጠ ማጎልበት ይጠበቅባችኋልና ለዚሁም ካሁኑኑ ዝግጁ መሆን ያስፈልጋል። በማሰልጠኛው አካባቢ ያለው የአየር ሁኔታ ሞቃታማና አቧራ ያለው ቢሆንም ችግሮችን ተቋቁሞ ማለፍ የሚችል የፖሊስ ኃይል ለማፍራት የራሱን አስተዋጽኦ እንዳበረከተና በዚህ ፈታኝ ሂደት ውስጥ አልፈው በድል ማጠናቀቃቸውም እንደ ስኬት እንደሚቆጠር የፖሊስ የሥራ ኃላፊዎቹና ተመራቂዎቹ ተናግረዋል። የስልጠና ማዕከሉ ለተጨማሪ የወታደራዊ ስልጠናዎች በሚያግዝ አግባብ የተቀረጸና የአካባቢው ነባራዊ ሁኔታ እና የአየር ጸባዩ ትንሽ ቻሌንጂንግ የሆነ ከመሆኑ ጋር ተያይዞ ጠንከር ያሉ ወታደራዊ ስልጠናዎች ለመስጠት የሚያስችል ሆኖ ነው ያገኘ ነው። ከዚህ አንጻር እንግዲህ አጋጣሚውን ተጠቅመንበታል ማለት ይቻላል። ሰልጣኞቻችን ከተለያዩ የሀገራችን ክልል የተመለመሉ ናቸው። ወደዚህ ከገቡ በኋላ በፖሊስ አካዳሚው በተቀረጸው ስርዓተ ትምህርት መሰረት የተለያዩ የክፍልና የመስክ ስልጠናዎችን ወስደው ስልጠናቸውን በብቃት አጠናቀዋል።
እንግዲህ ከዚህ ስልጣናና መተናቀቅ በኋላ ሰልጣኞች በተለይ በአካላዊ ጥንካሬ ማንኛውንም የአየር ጸባይ ተቋቁመው የሚጠበቅባቸውን ተልእኮና ግዳጅ ለመፈጸም የሚያስችል ብቃት ተላብሰዋል ማለት ይቻላል። ከዛው ጎን ለጎን ፖሊሳዊ ሙያ ነክ የሆኑ ትምህርቶችን የቀሰሙ በመሆናቸው ከስነ ምግባር አንጻር ተገቢውን ስነ ምግባር እንዲጨብጡ ለማድረግ ጥረት ስለተደረገ የተሻለ ፖሊሳዊ አገልግሎት የሚያሰጥ አጠቃላይ ቁመና ላይ ይገኛሉ የሚል እምነት ነው ያለን። ስልጣናቸውን በተባለላቸውና በተወሰነላቸው ቀናት በአግባቡ ወስደው ያጠናቀቁና የችግር መቋቋም አቅማቸውም ከዚህ በፊት ካየናቸው የተሻሉ ሆነው ያገኘናቸው ያው በመሆራን በብቃት ከሴክተር ወደ ሴክተር ያው ክላሱም እንዳለ ሆኖ በመስኩም ሁኔታ ያው በተሻለ መሆራን ያው ተወጥተናል። ያው እንግዲህ ፖሊስነት ያው ውጭ ላይ ያው ሲቪል ሆና እንደምንሰማው አይደለምና ውስጥ ገብተን ያለው ነገር በጣም ሁሉም ነገር ከሌላው ነገር የሚሻል ነውና ስልጣናውም በትምህርት አሰጣጡም በተለይ የትምህርት አሰጣጡ ላይ በጣም የተሻለ ነገር ነው ያየነውና በአካል ብቃት በሁሉም ሴክተር ላይ በቃ ያለው ነገር በጣም በእኛ ባልጠበቅ ነው በቃ በብዙ አይነት ነው የተገነባ ነው ማለት ነው። የመስኩም ሆነ የትምርቱም የሁሉም ነገር ስልጣና ባሪፍ ሁኔታ ያጣጣናቀናል። ማጣናቀቀ የመጨረሻ ምራፍ የምረቃናችን ፕሮግራም ላይ ደርሰናል። ባሪፍ ሁኔታ ነው የተከናወነው ሁሉም ነገር በቃ ደስ በሚል ሁኔታ ብዙ ቻሌንጆችን ተቋቁመን የነበሩ ኩፉንም ጥሩንም ደካማ ጎኖችን በቃ ችለን አልፈን ለዚህ ደርሰናል ማለት ነው። ከፍተኛ እውቀት አግኝተናል። ኢቭን በትምርት ዙሪያ ራሱ በትምርት የታገዘ እውቀት ነው ያገኘነው። ትምርት በጎን ትምርት እያስተማሩ በጎን ስልጠና እያደረጉ በጣም በሚገርም ሁኔታ ነው ስልጠናውን ተከታተልን የጨረስነው በቆራጥነት እና በዚሁ የአዲስ አበባ ፖሊስ ኮሚሽን ላመሰግንም ወዳለሁኝ። ስልጠናውን በአሪፍ ሁኔታ ጨርሰናል። እዚህ ደረጃ ደርሰናል። ጨርሰን እዚህ ደረጃ ልንደርስ ችለናል ማለት ነው። ማሰልጠን በራሱ ግብ አይሆንም። ህዝቡ የሚፈልገው ከኛ ከፖሊስ አመራሮች አባሎች ትክክለኛ የሆነ ፖሊሳዊ አገልግሎት እንድንሰጠው ይፈልጋል። ስለዚህ እነዚህ ሰልጣኞች በንድፍ ሐሳብ የወሰዱትና በተግባር ወደ ህብረተሰቡ ወደ የክፍለ ከተማና ጣቢያው ሲሰማሩ የተማሩትን መሬት ላይ አወርደው ህብረተሰቡን በታማኝነት በቅንነት በአገልጋይነት ስሜት ሆኖ ማገልገል ይኖርባቸዋል። ይሄ ሲሆን ነው እኛም ተሳክቶልናል ብለን እንደለው። በጣም ዝግጁ ነን። ያው እንግዲህ አዲስ አበባ ገብተን ያው ወንጀል መከላከል ላይ አይኖም እናተኩረው። ወንጀል መከላከል እንግዲህ አዲስ አበባ መዲናችን ላይ የአፍሪካ መዲና እንደመሆኗ ማንጻር በቃ ወንጀለኞች ከተማችን ላይ ያሉት ወንጀለኞች በጣም በማደን እና በቃ ከህብረተሰቡ ጋር በጣም በመተሳሰር የላቀ ውጤት እናመጣለን ብለን እናስባለን። ቻሌንጆችን ተቋቁመን ብዙ ነገሮችን ተቋቁመን ስላለፍን እዛ ሄደን ምንሰራው ነገር የሚከብደኝ አይመስለኝም። ለአዲስ አበባ ህዝብ የኢትዮጵያን ህዝብ ለማገልገል በቃ ተስፋ ሰንቀን ወንዴንትን ብለን ስለሆነ ይሄር ነው በደንብ ነው እናገለግለው የኢትዮጵያን ህዝብ እናገለግላለን ማለት ነው። ለስልጣናው ስኬታማነት ድጋፍ ያደረጉ በተለይም ማሰልጠኛ ትምህርት ቤቱን በመፍቀድና ሌሎች ድጋፎችን በማድረግ የሶማሌ ክልልና የክልሉ ፖሊስ ኮሚሽን ያበረከቱት አስተዋጽኦ ከፍተኛ በመሆኑ ምስጋና ተችሯቸዋል። የአዲስ አበባ ፖሊስንና የሶማሌ ክልል ፖሊስን መልካም ግንኙነት በማጠናከር የተሞክሮ ልውውጥ ማድረግ ያስቻለ ቆይታም ነበር። ለስልጣናው መሳካት አስተዋጽኦ ላደረጋችሁ የአዲስ አበባ ከተማ አስተዳደር ከንቲባና የካቢኔ አባላት፣ የፖሊስ አካዳሚ አመራሮች አባላት፣ በተለይም ስልጣናው በስኬት እንዲጠናቀቅ የስልጣናውን ቦታ በቀናነት በመፍቀድ ጀምሮ የተለያዩ ድጋፎችን በማድረግ ከፍተኛ አስተዋጽኦ ላደረጉልን ለሶማሌ ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን በየደረጃው ላሉ አመራርና አባላት በአዲስ አበባ ፖሊስና በራሴ ስም ምስጋናዬን እያቀረብኩ የሰላምና ደህንነት ጉዳይ የጋራ ጉዳያችን በመሆን
የህዝቡ ትብብር እና የሌሎች ጸጥታ አካላት ድጋፍ ተጠናክሮ እንዲቀጥል ጥሪን አስተላልፋለሁ። የሶማሌ ብሔራዊ ክልላዊ መንግስት አካላቶች፣ የመንግስት ባለስልጣናት፣ የአካባቢው ማህበረሰብ እንዲሁም የማሰልጠኛ ተቋሙ የልዩ ኃይል ፖሊስ ማሰልጠኛ ተቋሙ አመራሮችና አባላቶች በጣም በሚደንቅ ሁኔታ አቀባበል በማድረግ እስከዛሬው አለት ድረስ ከጎናችን ሆነው ስልጣናችን ስኬታማ እንዲሆን አስፈላጊውን ሁሉ ድጋፍ ሲያደርጉልን ስለቆዩ ምናልባት በአካባቢው ሊገጥመን ይችል የነበረው አንዳንድ ፈተናዎች ተቋቁመን ለዛሬ እለት ለመድረስ ያበቃን ትልቁ ጉልበታችን ነው ብለን እንወስደው። በዚህ አጋጣሚ እነሱን ማመስገን ወዳለሁ። ለወራት በማሰልጠኛ ትምህርት ቤቱ ቆይታ ያደረጉት የአዲስ አበባ ፖሊስ አካዳሚ የስራ ኃላፊዎች፣ መምህራንና የመስክ አሰልጣኞች እንዲሁም ሰልጣኞቹ በማሰልጠኛ ማዕከሉ አሻራቸውን አኑረው ታሪክ ለመጻፍ ችግኞችን ከመትከል ባሻገር የዋናውን መግቢያ በር በመገንባት በእለቱ ለምረቃ አብቅተዋል። መረበኛ ፖሊሱ ከአዲስ አበባ የመጡት አሰልጣኞቹ ደግሞ እርግጥ ምርጥና ተስማሚ፣ በተለይ እኛ ትምህርት ቤቱ ከገባበት ጊዜ ጀምሮ ዲስፕሊናችሁ አክባሪያችሁን የተመሰገነ አሰልጣኞች ነው እዚህ የመጡት። በዚህ ዙሪያ ላይ በእርግጥ ስልጠናው ከተጀመረበት ጊዜ ጀምሮ በፍቅር ነው ያሳልፍነን። ከአዲስ አበባ የመጣ መረበኛ ፖሊስ ሰላም ሰልጥኖ ከዚህ ተመርቆ እንዲወጣ ከፍተኛ ጥረት ነው ያደረግነ። የሶማሌ ክልላዊ መንግስትና የአዲስ አበባ መረበኛ ፖሊስ የሚገልጹ የጋራ የትምህርት ቤቱ የሚገልጽ እንዲሁም ከበር ጀምሮ ስትገባ የአሻራቹ አሳርፎ የሚታይበት ሁኔታ ፈጥሯል ማለት ነው። በዚህ ዙሪያ ላይ ጥሩ ትብብር ነበረው ማለት ይቻላል። ፖሊስ ከህዝብ ውስጥ ወጥቶ ህዝብን እያገለገለ ፍትህ ባገር እንዲሰፍን ለህዝቦች ጥቅም እየማለ ስለ መልካም አስተዳደር ሌትና ቀን የሚሰራ ፖሊስ ለትራፊክ መድን ፖሊስ ለወንጀል። ተመልካቾቻችን፣ ጣቢያው አዲስ ሚዲያ ኔትወርክ ነው። ፕሮግራሙ ደግሞ አዲስ ፖሊስ ነው። አሁንም ፕሮግራማችን እንደቀጠለ ነው። አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን እያቀረበ ከእናንተ ጋር ቆይታ የሚያደርገው ኢንስፔክተር ተዘራ ብሽር ይሆናል። ወደ እሱ አሳልፋችኋለሁ። አብራችሁን ቆዩ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝቡ ብቻ ሰላም የምቆረጥ አዲስ ፖሊስ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ኢንስፔክተር ተዘራ ብሽር ዜናዎቹን እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። በሐሰተኛ ብር ግብይት ፈጽመው ለማምለጥ የሞከሩ 3 ተጠርጣሪዎች ተይዘው ምርመራ እየተጣራባቸው ይገኛል። ተጨማሪ ዘገባውን ኮንስታብል አባይነህን የማየው አዘጋጅቶታል። ተጠርጣሪዎቹ በሐሰተኛ ብር ግብይት ሲፈጽሙ የተገኙት በተለያየ ቀን በአቃቂ ቃሊቲ ክፍለ ከተማ ነው። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ወንጀል ምርማሪ ምክትል ሳጅን ትእዛዙ አማረ እንዳስረዱት 3 ተጠርጣሪዎች በተለያየ ቀንና ቦታ በሐሰተኛ ብር ግብይት ከፈጸሙ በኋላ የተከፈላቸው ብር ያጠራጠራቸው ነጋዴዎች በሰጡት ጥቆማ መሰረት ፖሊስ ግለሰቦችን በቁጥጥር ስር አውሎ ባካሄደው ምርመራ በአጠቃላይ 6400 ሐሰተኛ ብር ሊያዝ ችሏል። በአንደኛ ተጠርጣሪ ላይ ሸቀጣሸቀጥ ለመግዛት ባለ 200 ብር ሲሰጥ ባለ 200 ብር እንደሰጠው ብሩን ተጠራጥሮ እንዳየው ፎርጅድ መሆኑን ከተጠራጠረ በኋላ በአካባቢው ላለው ፖሊስ ጠቁሞ ጠርጣሪው ሲፈተሽ በኪሱ ውስጥ ሌላ የተለያዩ የብር ኖቶች ተገኝተው በአጠቃላይ 5-600 ብር የተገኘ መሆን ነው። በሁለተኛ ተጠርጣሪ የተገኘው ደግሞ ባለ 200 የብር ኖት ነው። ስጋ ቤት ሄዳ ጥሬ ስጋ አዛ ወደ ቤት ይዛ ለመሄድ ስትል 700 ብር ስሰጠው ከ700 ብር ከሰጠችው መካከል 600 ብር ፎርጅድ የተገኘ በመሆኑ፣ ሶስተኛው ባለ 200 ብር ነው። ተመሳሳይ ነው። ይህንም ይሄ ደግሞ ሊያዝ የቻለው ቡና 3 ኪሎ ቡና አዞ የ3 ኪሎ ቡና 1080 ብር መሆኑን ነግሮት ከዛ 1200 ብር ሲሰጠው 1200 ብር ከተቀበለ በኋላ ከሌሎች ብሮች ጋር ተጠራጥሮ ሲያመሳስለው ሐሰተኛ መሆኑ ተጠራጥሮ በዚህ ምክንያት የተያዙ
በመሆናቸው ምርመራውን በክፍላችን እያጣራን እንገኛለን። የብሩን አስተኝነት የኢትዮጵያ ብሔራዊ ባንክ እንዳረጋገጠውና በሶስቱም ተጠርጣሪዎች ላይ ምርመራ እየተጣራባቸው እንደሚገኝ መርማሪው ገልጸው ህብረተሰቡ በግብይት ወቅት አስፈላጊውን ጥንቃቄ ሊያደርግ ይገባል ብለዋል። እንደዚህ ሸቀጣሸቀጦች ላይ ገቢያ በሚሸጋገሩበት ሁኔታ ላይ ጥንቃቄ ማድረግ ይገባዋል። ትኩረት አድርጎ ስለ ገቢው ሳይሆን ስለ ብሩ የሚቀበሉ ነው የሚሰጠውን ብር ተኩረት አድርጎ ከነዚህ አይነት ጥንቃቄ ማድረግ አለበት። የሚጠራጠሩ ነገር ሲያጋጥም ላለው ለአቅራቢያ ለሚገኝ ፖሊስ አሲዞ ቼክ የሚደረግበት ሁኔታ መፈጠር አለበት። ተመሳሳይ ቁልፍ በመጠቀም በተለያዩ ጊዜያት የመኖሪያ ቤቶችን በር እየከፈቱ የስርቆት ወንጀል ሲፈጽሙ የነበሩ ተጠርጣሪዎች በቁጥጥር ስር ዋሉ። ሳጅን አዳነ ደስታ ዝርዝር አለው። ተጠርጣሪዎቹ ወንጀል ድርጊቱን ሲፈጽሙ የነበረው በለሚኩራ ክፍለ ከተማ ወረዳ ስር ልዩ ቦታው 20 ሜትር ተብሎ በሚጠራው አካባቢ በሚገኙ አፓርታማ ቤቶች ውስጥ ነው። በክፍለ ከተማው ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን ውባለም ቦጋለ እንደገለጹት በቁጥጥር ስር የዋሉት ሁለቱ ግለሰቦች ተመሳሳይ ቁልፍ በመጠቀም የመኖሪያ ቤት በር ከፍተው የስርቆት ወንጀል ሲፈጽሙ በግል ተበዳዮች እጅ ከፍንጅ ከተያዙ በኋላ ፖሊስ ባከናወነው ምርመራ የማስፋት ስራ ሌሎች ከዚህ ቀደም ተመሳሳይ ወንጀሎችን እንደፈጸሙ በማረጋገጥ ተሰርቀው የተሸጡ የተለያዩ ላፕቶፖች፣ ኮምፒውተሮች፣ ሞባይል ስልኮችና ሌሎች ንብረቶችን ማስመለስ ተችሏል። ሁለት ተጠርጣሪዎች ከግለሰብ አፓርታማ ላይ ሰው መኖር አለመኖሩን እያረጋገጡ አንድ ግለሰብ ቤት ውስጥ ከፍተው በተመሳሳይ ቁልፍ ከፍተው ሲገቡ አጋጣሚ ሆኖ እዛው ቤት ውስጥ ሰዎቹ የነበሩ ሲሆን ወዲያው የተያዙ ሲሆን ከተያዙ በኋላ በተለያየ ቀን የፈጸሟቸው ወደ 5 የምርመራ መዝገቦች ያጣራንባቸው ሲሆን በ5 የምርመራ መዝገብ ላይ ሁሉንም ማስረጃውን አጠናክረን ፍርድ ቤት ያቀረብናቸው ሲሆን እነኚህም ተጠርጣሪዎች የተሰረቀውን ንብረት ወደ ሳሪስ አቦ አካባቢ ለግለሰብ እንደሚሸጡ የገለጹ በመሆኑ እነሱ ባሉት መሰረት የፍርድ ቤት መያዣ መበርበሪያ በማውጣት ወደ ተባለው በመሄድ የተለያዩ እቃዎች ለምሳሌ ያክል ወደ 35 ሞባይል፣ 7 ላፕቶፕ፣ 24 የእጅ ሰዓት፣ ወርቅ መሰል ጌጣጌጦች፣ 400 የአሜሪካ ሐሰተኛ ዶላር፣ 2 የግፊት መለኪያ፣ 1 ቴሌቪዥን በብርበራ ያገኘን ሲሆን ምርመራ መዝገቡን አጠናቀን ያው ለአቃቢ ያቀርበን ክስ ያስመሰረትን ሲሆን ተጠርጣሪዎችም ወደ ማረሚያ ተብለው በማረሚያ ሆነው ጉዳያቸውን እየተከታተሉ ያሉ መሆኑን የወንጀል ድርጊቱ ከተፈጸመባቸው የግል ተበዳዮች መካከል ወይዘሮ ሲያም አብደላ ከአዲስ ፖሊስ ጋር ባደረጉት ቆይታ ቤታቸውን ቆልፈው ዘመድ ቤት ደርሰው ሲመለሱ በራቸው ተከፍቶ ያስቀመጡት ላፕቶፕ መሰረቁን ገልጸው በአካባቢው በቂ የጥበቃ ኃይል አለመኖሩ ለወንጀል ፈጻሚዎች ምቹ ሁኔታ መፍጠሩን ጠቁመዋል። ወደ እናቴ ቤት ሂጄ ቤት ያለችው ልጅ ይዘሽልኝ ነይ ብዬ ደወልኩላት ቻርጀር እና ወደ 6 ሰዓት አካባቢ ነው ይዛል መጣች እና ዝናብ ሲጥል ትንሽ ልቆይ ብላ ቆየች ዝናብ እስከሚያባራ እዛ ተመልሳ ስትሄድ ቤቱን ክፍት አገኘች ቆልፋ ነበር የመጣችው እዛ ደውላ ጠራችኝና ሄድኩኝ እኔ እዛ በቃ መኝታ ቤት የነበሩት ልብሶች እንዳለ ቁም ሳጥን ውስጥ የነበሩት አልጋ ላይ ወጥተዋል እና ላፕቶፕና ወርቅ ወስደዋል። የወንጀል መርማሪ ዋና ሳጅን ውባለም ቦጋለ በበኩላቸው ክረምቱን እንደምቹ ሁኔታ በመጠቀም የሚፈጸሙ የስርቆት ወንጀሎችን ለመከላከል ህብረተሰቡ በየአካባቢው ለጸጥታ ስራ የሚያደርገው ተሳትፎ ተጠናክሮ ሊቀጥል ይገባል ብለዋል። በቦሌ ክፍለ ከተማ ወደ ውጭ አገር ጉዳይ አስፈጻሚ ሆኜ ልካችኋለሁ በማለት የማጭበርበር ወንጀል ሲፈጽም የነበረው ግለሰብ በቁጥጥር ስር ዋለ። ምክትል ሳጅን ጤናው ፈጠነ ዝርዝር አለው። ኢትዮጵያ ሆኖ በሀገረ ካናዳ የሚኖር በኢትዮጵያ ደግሞ ጉዳይ አስፈጻሚ እንዳለው አድርጎ በፌስቡክ ድረገጹ ወንጀል ሲፈጽም የነበረው ተከሳሽ በቦሌ ክፍለ ከተማ ወረዳ 13 በፖሊስ ክትትል ተይዞ በቁጥጥር ስር መዋሉን በገርጂ አካባቢ ፖሊስ ጣቢያ የሴቶችና ህጻናት ምርመራ ቲም ኃላፊ ምክትል ኢንስፔክተር መሰረት መኳንን ተናግረዋል። ተጠርጣሪው በቦሌ ክፍለ ከተማ ወረዳ 13 ከሚገኝ አንድ ሆቴል ውስጥ አልጋ ተከራይቶ እየኖረ ለባለ ጉዳዮቹ እንደ ጉዳይ አስፈጻሚ ሆኖ በመቅረብ
ስልክ ሲደወልለት የተከራየው ሆቴል እንዲያገኙት በማድረግ አራቱንም ሴቶች በተለያየ ሰዓት በመቅጠር ወደ ውጭ የሚሄዱበት ጉዳይ እንዲፈጸምላቸው ጉዳይ ማስፈጸሚያ ገንዘብ በማለት ከአራቱም 216,000 ብርና 3 ሞባይሎችን መቀበሉ መርማሪዋ ገልጸዋል። ጉዳዩ በፍርድ ቤት ደረጃ እየታየ እንዳለ መርማሪዋ ገልጸዋል። የግል ተበዳዮች በነሱ ላይ የተፈጸመው የማጭበርበር ወንጀል በሌላ ሰው ላይ እንዳይፈጸም ሁሉም ጥንቃቄ ሊያደርግ እንደሚገባ ከአዲስ ፖሊስ ጋር በነበራቸው ቆይታ ተናግረዋል። በማንኛውም ፌስቡክ ገጽ ላይ የተዋወቃችሁትን አምናችሁ እንደዚህ አይነት ነገር እንዳይደርስባቸው ነው እንትንምለው ማስተላለፍ የምፈልገው። በኋላ ማንም ሰው በፌስቡክ የሚያወሩትን ሰዎች በአካል ሳያገኙና ስለ ነገሩ እርግጠኛ ሳይሆኑ እንደዚህ አይነት ነገር ውስጥ እንዳይገቡ ነው። በከተማችን አዲስ አበባ መሰል ድርጊት የሚፈጽሙ አካላት የተለያዩ የማጭበርበሪያ ዘዴዎችን የሚጠቀሙ በመሆኑ ህብረተሰቡ እንደነዚህ አይነት ሁኔታዎች በሚያጋጥሟቸው ወቅት ለጸጥታ አካላት ጥቆማ በመስጠት ፈጻሚዎች በቁጥጥር ስር እንዲውሉ የበኩላቸውን ኃላፊነት ሊወጡ እንደሚገባ መርማሪዋ በመልእክታቸው ገልጸዋል። ሴቶቹ በተቻለ መጠን በቃ ማለት ደጋጋሚ ስለሆነ በቃ ማጥራት አለባቸው ማወቅ ምክንያቱም የሆነ ቀድሞ ራሳቸውን ቢጠብቁ በቃ እንደ ሴትነቴ ሌላ ነገር የሚገባኝ በቃ ማወቅ ነው ያለባቸው ቅድመ ጥንቃቄ። ሁለተኛ ነገር ደግሞ ጥናት ማድረግ ይሄ ሰውዬ ማን ነው ከየት ነው ምን ሊያደርገኝ ነው የሚለው ነው። አብዛኛው ከአረብ ሀገር ሆን ሴቶች ባለትዳሮች ናቸው የሚሹ እንትን የሚሏቸው ይሄ ሰውዬ ለምንድን ነው የሚለውን ነገር ብራቸውን ንብረታቸውን ከያዙ በኋላ ጋብቻም ከሆነ ምንም ከሆነ ማንነቱን ቢያጣሩ የተሻለ ነው የሚሆን ነው የሚል የተለያዩ ሐሰተኛ ሰነዶችን አዘጋጅተው የተገኙ አራት ግለሰቦችን በቁጥጥር ስር አውሎ ምርመራ ያጣራ እንደሚገኝ ፖሊስ ገለጸ። ኮንስታብል መልካሙ ዜና ተጨማሪ አለው። ተጠርጣሪዎቹ ካዘጋጁት ሐሰተኛ ሰነድ ጋር የተያዙት በጉልሌ ክፍለ ከተማ ወረዳ 3 አባጫካ እየተባለ ከሚጠራው ስፍራ ነው። ከህብረተሰቡ ጥቆማ የደረሰው ፖሊስ በፍርድ ቤት ትዛዝ የተጠርጣሪዎቹ መኖሪያ ቤት ውስጥ ባደረገው ብርበራ በተለያዩ መስሪያ ቤቶች ስም የተሰየሙ ሐሰተኛ ሰነዶች ማግኘት መቻሉን የገለጹት የክፍለ ከተማው ፖሊስ መምሪያ የልዩ ልዩ ወንጀሎች መርማሪ ምክትል ሳጅን ማሩዋጌታቸው 5 ኮፒ ፓስፖርቶች ለሁለት ግለሰቦች የተሰራ የብቃት ማረጋገጫ ሰርቲፊኬት እንዲሁም 4 የተለያዩ ሐሰተኛ ደብዳቤዎች ከአራት ተጠርጣሪዎች ጋር ይዘው ምርመራ እያጣሩ እንደሚገኙ ተናግረዋል። በህብረተሰቡ ጥቆማ አማካኝነት የመኖሪያ ቤታቸው በሚበረበርበት ሰዓት ነው ከቤታቸው ውስጥ የተለያዩ የሰነድ ማስረጃዎችና የተለያየ የመስሪያ ቤት ማህተሞችና ቲተሮች የተገኙት። ያው በዋናነት ከነዚህ ቲተሮች ውስጥና ማህተሞች ውስጥ በደብዳቤ ያረጋገጥናቸውና ሐሰተኛ መሆናቸውን የተረጋገጡ አሉ። ሰነዶችም ብዛታቸው በአጠቃላይ 26 ነው። ከ26ቶች ውስጥ ትምህርት ሚኒስቴር ያረጋገጥናቸው አሉ የሰነድ ማስረጃዎች እኒህም ሐሰተኛ መሆናቸው ተረጋግጧል። ሌላኛው ደግሞ በሀገር አቀፍ ምዘናዎች ኤጀንሲ የሚያረጋግጥናቸው የሰነድ ማስረጃዎች አሉ ሲኦሲ እኒህም ሐሰተኛ መሆናቸው ተረጋግጧል። ሐሰተኛ ሰነድ የሚያዘጋጁም ሆኑ የሚገለገሉ አካላት ትልቁ ዓላማቸው በአቋራጭ ጥቅም ለማካበት ነው ያሉት መርማሪው በሀገርም ሆነ በሕዝብ ላይ የሚያደርሰው አሉታዊ ጫና ከፍተኛ ነው ብለዋል። ተጠርጣሪ ግለሰቦች ቤተሰብ ከመሆናቸው አንጻር ስበሳቸው ይህን በመሸፋፈን ከቤታቸው ውስጥ ነው ይህን ሲያዘጋጁ የተገኙት። አብዛኞቹ የተለያዩ መስሪያ ቤት የሰነድ ማስረጃዎች ናቸው እና ማህተሞችም የተለያዩ መስሪያ ቤት ማህተሞች ናቸው። በዋናነት የመንግስት መስሪያ ቤትን መሰረት ያደረጉ ናቸውና ሐሰተኛ ሰነዶች ተዘጋጅተው የሚሰጡት ሌላኛው ግለሰብ ለሚሰራቸው ስራዎች በዋናነት ተጽዕኖ አለው። ለምሳሌ አሁን በዚህ በትምህርት ማስረጃዎች ላይ ምንም አይነት ትምህርት ሳይማር በቂ ሳይሆን ምንም አይነት ስልጠና ሳይሰጠው ያንን የሰነድ ማስረጃ ሐሰተኛ የተሰጠውን ሰነድ ምክንያት አድርጎ በዛ ሰነድ ተለያዩ ተቋማቱ ላይ የሚቀጠርበት ሰዓት ላይ ስራውን በአግባቡ ያለመወጣትና በህብረተሰቡም ላይ ተገቢ ያልሆነ አገልግሎት የመስጠት ሁኔታዎች ይፈጠራሉ ማለት ነው። ሐሰተኛ ሰነድ የሚያዘጋጁና የሚገለገሉ የማህበረሰብ ክፍሎች ይህ ተግባራቸው የትም እንደማያደርሳቸውና ከህግ ተጠያቂነት እንደማያመልጡ በመረዳት ከዚህ ድርጊታቸው እንዲቆጠቡ መርማሪው ምክትል ሳጅን ማረዋጌታቸው አሳስበዋል። ከአንድ የንግድ ድርጅት መጋዘን ውስጥ ከ1 ሚሊዮን ብር በላይ ግምት ያላቸውን የመኪና ጎማዎች የሰረቁ 8 ተጠርጣሪዎች ተያዙ። ከተሰረቁት ጎማዎች መካከል አብዛኞቹን ማስመለስ መቻሉን ፖሊስ አስታውቋል። ለተጨማሪ ዘገባው ምክትል ሳጅን ፈለጉ ሻሻግሪ።
ወንጀሉ የተፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ከሚገኝ ሰፋና ቤተሰቦቹ ኃላፊነቱ የተወሰነ የግል ማህበር ድርጅት ውስጥ ነው። የድርጅቱ ተወካይ የሆነው ወጣት ምኑር ወርቁ ሲሆን በረቀቀ ሁኔታ ከድርጅቱ መጋዘን ውስጥ ግምታቸው 1 ሚሊዮን 400 ሺህ ብር የሚያወጡ 226 ልዩ ልዩ ጎማዎች በመሰረቃቸው በንፋስ ስልክ ላፍቶ ክፍለ ከተማ ለሙገር አካባቢ ፖሊስ ጣቢያ የተፈጸመው ድርጊት በማመልከታቸው አብዛኞቹ ጎማዎች እንደተመለሱላቸው ገልጿል። የድርጅቱ ሰራተኞች አሉ፣ ሁለት ጥበቃ አሉ፣ ከዛ በላይ ደግሞ ሁለት ሰዎች ውስጥ የሚያድሩም አሉ። ስለዚህ ይሄ ሁሉ ሰራተኛ ባለበት ጎማው እንዴት ሊወጣ ቻለ ነው። ግን አሁን እዚህ ባሉት ፖሊሶቹ ከልብ ላመሰግናቸው ወዳሉ ሌት ተቀን ሳይተኙ ነው ይሄ ነገር ሲለፉ የነበሩት። እንደኛ ሆነው እንደ ንብረታቸው ሆነው እኔ በእውነት ምልሽ እንደዚህ አይነት ነገር ላይ ፖሊስ ጣቢያ ገብቼ ያለው ብዙ ቦታ እንደነሱ አይነት አይቼ አላቅም። የሙገር አካባቢ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ምክትል ኢንስፔክተር ተሾመ መልሰው በምርመራ ሂደቱ ወንጀሉ በተቋም ውስጥ በሚሰሩ ሰራተኞችና ከውጭ ካሉ ወንጀል ፈጻሚዎች ጋር ተባብረው መፈጸማቸውን ፖሊስ ባደረገው ምርመራ ማረጋገጥ መቻሉን ገልጸው የተሰረቀውን ጎማ ለማስመለስ በተደረገ ጥረት 118 ጎማዎችን ማስመለስ እንደተቻለና በዚህ የወንጀል ድርጊት ንብረቱን በመስረቅ በመግዛትና በመደለል ተሳትፎ ያላቸው 8 ግለሰቦች ተይዘው ምርመራው መቀጠሉን ኃላፊው አስታውቀዋል። ይህን ጎማ ለመሸጥ የሚንቀሳቀሱ ደላሎች እንደነበሩ በመረጃ ደረጃ ደረሰን። ስለዚህ ደላላው ማን ነው የሚለውን ተክለ ሃይማኖት አካባቢ ለማወቅ ቻል። ይህን ደላላ የመያዝ ስራን የሰራ ነው። የመያዝ ስራ ከሰራን በኋላ ደላላው በስልኩ ጭምር ዞታል። ጎማውን በስልኩ ዞት ከተራገፈበት ቦታ በስልኩ ዞት አገኘን። ስለዚህ ምን አረግን እኛ፣ እዚህ ከሳሽ የሰጠው የጎማ ኮድ አለ፣ በስልኩ የተያዘው ጎማ አለ። እሱን የማስተያየት ስራ ስንሰራ ራሱ መሆኑን አረጋገጥን ማለት ነው። አንዳንዶቹ ግን ሱቅ ያላቸው ሱቃቸውም ላይ ጭምር ሳይቀር እንደ ሳምፕል ቁጭ ብሎ ያገኘ ነው ነው። ስለዚህ አንደኛው ጋር 78 ጎማ አገኘን፣ አንደኛው ጋር ወደ 29 ጎማ አገኘን፣ ሌላኛው ጋር ወደ 38 ጎማ አገኘን። ስለዚህ ወደ 118 ጎማ ተመለሰ ማለት ነው። በዚህ ጉዳይ ላይ የተሳተፉ አጠቃላይ ተሳትፎ ያላቸው ወደ 8 ተጠርጣሪዎች ይዘናል። ድርጅቶች የሰራተኞቻቸውን የዕለት ከዕለት የስራ እንቅስቃሴ ከመቆጣጠር አኳያ ተገቢውን ክትትል ሊያደርጉ እንደሚገባ ምክትል ኢንስፔክተር ተሾመ መልእክታቸውን ያስተላለፉ ሲሆን የድርጅቱ ተወካይም መሰል ወንጀሎችን ለመከላከል አሰራራቸውን ለማዘመን በመስራት ላይ እንደሆኑ ተናግሯል። ህብረተሰቡ የትራንስፖርት አገልግሎትን ሲጠቀም የመንገድ ትራንስፖርት ባወጣው ታሪፍ መሰረት ክፍያውን በመፈጸም መብቱን ማስጠበቅ እንዳለበት ተገለጸ። ኮንስታብል ፍጹም በቀለ። የተለያዩ ሰው ሰራሽ ምክንያቶችን በመፍጠር በቀንም ሆነ በማታው ክፍለ ጊዜ በተለይም የሰራተኛውን መውጫና መግቢያ ሰዓት በመጠበቅ መስመር በማቆራረጥና ከታሪፍ በላይ በማስከፈል ህብረተሰቡን ለከፋ እንግልት የሚዳርጉ አንዳንድ የታክሲ አሽከርካሪዎች መኖራቸውን የመዲናዋ ነዋሪዎች ይገልጻሉ። አስቸጋሪ የሆኑ ሰዎች አሉ። ህዝቡ ይፈራል። እናንተን ስላየው ነው እንጂ እኔ እሱን ፖሊሱን በላይ ኑሮ አልናገርም። ህዝቡን በስርዓት ይክፈል፣ እነሱን በስርዓት ያስከፍሉ። ያለ አግባብ ህዝብ እየተዘረፈ ነው። ለምሳሌ የአምስት ብር መንገድ 10 ብር ሲቀበሉ ታያለህ። በብዛት ደግሞ በተለይ ከሰዓትና ጠዋት ላይ ያለው ሁኔታ የታክሲ መጨናነቁም ስላለ ሰው የሚቸገራ ስለሚቸገር ሰው ከዝናብም አንጻር ከተለያዩ አጋጣሚዎች ሊጣደፍ ይችላል። በዛ ጊዜ የተጠየቀውን ይከፍላል። ህብረተሰቡ ጋም መብቱን የመጠቀም ነገር አይታይም። ይሄ ነው ከዚህ እስከዚህ ድረስ ያለው ይሄ ነው ብሎ በትክክለኛ የአምስት ብር መንገድ የሶስት ብር መንገድ በትክክል ከፍሎ የመጠቀም ነገር የለም። እነዚህን ህገወጥ አሽከርካሪዎች ለመከላከልና ለመቆጣጠር የአዲስ አበባ ፖሊስ ሰፊ ስራዎችን እየሰራ ይገኛል። የ2014 ዓ.ም ከአዲስ አበባ ፖሊስ ትራፊክ መምሪያ ያገኘነው ሪፖርት እንደሚያመላክተው 968 ከታሪፍ ውጪ ክፍያን ያስከፈሉና 6365 መስመር ባቆራረጡ አሽከርካሪዎች ህጋዊ እርምጃ መወሰዱን ያመላክታል። በአራዳ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃና ቁጥጥር ቡድን መሪ የሆኑት ምክትል ኢንስፔክተር አስረሳ ይንተካ እንደገለጹት ከታሪፍ በላይ የሚያስከፍሉ አሽከርካሪዎችን ህብረተሰቡ ሲመለከት ሰሌዳቸውን በመያዝ ለትራፊክ ፖሊስ ጥቆማ በመስጠት መብቱን ማስከበርና ህገወጦችን ተጠያቂ ማድረግ እንዳለበት አሳስበዋል። ከታሪፍ በላይ የሚጠየቁ ተገልጋይ ህብረተሰባችን ከታሪፍ በላይ ያስከፈላቸውን አሽከርካሪዎችን ሰሌዳቸውን በመያዝ ለእኛ ክፍል ለማንኛውም ትራፊክ ፖሊስ መንገድ ላይ ላገኙት ትራፊክ ፖሊስ ቅሬታቸውን ያቀርባሉ። የትራፊክ ፖሊሱ ደግሞ ቅሬታቸውን ተቀብሎ ሰሌዳቸውን መዝግቦ የተገልጋዩን አድራሻ ሙሉ በመመዝገብ
እነዛ ተሽከርካሪዎች ታድኖ እንዲያዙ ይደረግና በቢሮም ቀርቦ የመጠየቅ ሁኔታ አለ። ይሄ ለቀጣይም ተጠናቆ ይቀጥላል። አንዳንድ ያነጋግርናቸው አሽከርካሪዎች እንደገለጹት ከተቀመጠው ታሪፍ ውጪ ማስከፈለ ለብነት መሆኑን በመረዳት ህብረተሰቡን በታማኝነት ማገልገል እንዳለባቸው ጠቁመዋል። መንግስት የምሰጠውን ትዕዛዝ መፈጸም ነው። ከትዕዛዝ ውጪ የሚሰራ ነገር ሁሉ ጥሩ አይደለም። አገሪቷ የምትተዳደረው ህግ አላት። የተሰጠውን ትዕዛዝ መፈጸም ማስፈጸም ነው ያለባቸው እና ውጤት የለውም። አትስረቁ ነው፣ ሌብነት ነው። ወደ ሌብነት ትታችሁ ወደ ሰላማዊ መንገድ ተመለሱ ነው የሚላቸው። ናፍታ ቢጨምርም መተው አለብህ፣ እያወቅ ማለፍ አለብህ። ናፍታ ስለጨምር ህብረተሰቡ ላይ ዋጋ መጨመር ጥሩ አይደለም ብዬ ነው አስበው። ህገወጥ የጦር መሳሪያ ይዘው ሲንቀሳቀሱ የነበሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል። ኮንስታብል አባይነህን የማየው ተጨማሪ ያለው። ሁለቱ ተጠርጣሪዎች ህገወጥ የጦር መሳሪያ ይዘው የተገኙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 አዲሱ ዶሮ ተራ ተብሎ ከሚጠራው አካባቢ ነው። የበሰቃ አካባቢ ፖሊስ ጣቢያ ወንጀል ምርመራ ቲም ኃላፊ ዋና ሳጅን ወንዱ ቡልቲ ስለ ጉዳዩ እንዳስረዱት በማህበረሰቡ ጥቆማ አንደኛው ተጠርጣሪ ይዞ ሲንቀሳቀስ የነበረውን አንድ ሽጉጥና ሁለቱን ተጠርጣሪዎች በመያዝ በህግ አግባብ ፖሊስ ባደረገው ብርበራ ሁለት ሽጉጥ በቁጥጥር ስር አውሎ አስፈላጊውን ምርመራ እየተጣራባቸው መሆኑን ገልጸዋል። ከአካባቢ ሰዎች ጥቆማ ይሰጠናል። እዛ አካባቢ አንድ ጠጅ ቤት አለ። እዛ ጠጅ ቤቱ ውስጥ ሁለት ሰዎች ህገወጥ የጦር መሳሪያ ይዘዋል የሚል ጥቆማ ደረሰን። ሽጉጡን ይዙና ተጠርጣሪዎቹን በቁጥጥር ስር ላይ አውረው ወደ ጣቢያ ይዘዋቸው ይመጣሉ ማለት ነው። ወዲያ ወደ ጣቢያ ከመጡ በኋላ ምርመራ ከጀመርን በኋላ በማግስቱ ጠዋት ላይ ፍተሻ አደረግን ማለት ነው። ሁለቱም ቤቶች ላይ ፍተሻ በምናደርግበት ሰዓት ላይ ይሄው የጦር መሳሪያ የተገኘበት አንደኛው ግለሰብ ላይ በተጨማሪም ደግሞ አንድ ህገወጥ የጦር መሳሪያ ፈቃድ የሌለው በተመሳሳይ መጀመሪያ ከያዝንበት ጋራ ሁለት የጦር መሳሪያ የተገኘበት ሁኔታ ነበር። የወንድሙንም ቤት ስንፈትሽ አንድ ህገወጥ የጦር መሳሪያ ፈቃድ የሌለው የተገኘበት ሁኔታ ነበርና ምርመራ ጀምረን ጅምር ምርመራ መዝገቡን ወደ ፖሊስ መምሪያ የተላከበት ሁኔታ አለ፣ ከነ ተጠርጣሪዎቹ ማለት ነው። ማህበረሰቡ ለጸጥታ አካላት እያደረገ ያለውን ትብብርና እገዛ በማጠናከር የራሱን ብሎም የአካባቢውን ሰላምና ደህንነት የበለጠ ለማስጠበቅ ህገ ወጦች በህግ እንዲጠየቁ ማድረግ ይኖርበታል ሲሉ መርማሪው ተናግረዋል። የማንኛውንም እንቅስቃሴ ሊሆን ይችላል ለሚመለከተው አካል ጥቆማ መስጠት አለባቸው። አሁን ጥሩ ነው፣ አንድ ግለሰብ ነው ይህንንም ጉዳይ ወደኛ ጥቆማ ሰጥቶ ይሄ ሁሉ የጦር መሳሪያ ሊያዝ የቻለውና በአቅራቢያቸው ላሉት ፖሊስ ጣቢያም ሊሆን ይችላል፣ ለወንጀል መከላከል አባሎችም ሊሆን ይችላል ጥቆማ ሰጥተው ወዳልተፈለገ ነገር ጉዳዩ ሄዶ እነሱ ላይም አገር ላይም ሌሎች ማህበረሰቦች ላይም ጉዳት ከመድረሱ በፊት ጥቆማ ሰጥተው ያልተገባ እንቅስቃሴ የሚያደርጉ ሰዎች ከተለያየ አካሎች ጋር ግንኙነት ያላቸው አካሎች ካሉ ቅድሚያ ፖሊስ እነሱን መያዝና መከላከል መቆጣጠር ይችላል የሚል ሀሳብ አለኝ። ከውጭ ተቋም ጋር በመሆን የኮምፒውተር ስልጠና እንሰጣለን በማለት የመመዝገቢያ ገንዘብ ተቀብላ የተሰወረችውን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ ፖሊስ ገለጸ። ምክትል ሳጅን ፈለጉ ሻሻግሬ ተጨማሪ አላት። በየካ ክፍለ ከተማ ወረዳ 1 ልዩ ቦታው ኬላ ማዞሪያ በመባል ከሚታወቀው አካባቢ በተለያየ ጊዜያት ግለሰቦችን ያታለለችው ተጠርጣሪ ተይዛ ምርመራ እየተጣራባት ይገኛል። የግል ተበዳይ ከሆኑት መካከል ስሟ እንዲጠቀስና የፊት ገጿ እንዲታይ ያልፈለገች ግለሰብ ከተጠርጣሪዋ ጋር ከነበራቸው ትውውቅ በመነሳት ከውጭ ተቋማት ጋር በመተባበር የኮምፒውተር ስልጠና እንሰጣለን በማለት መመዝገቢያውም 500 ብር እንደሆነ ተስማምተው ከበርካታ ጓደኞቿ ጋር ከ98,000 ብር በላይ ክፍያ መክፈላቸውንና ተጠርጣሪዋ ግን አድራሻዋና ስልኳ ዝግ በማድረግ መሰወሯን ለፖሊስ ማመልክቷን ነው የግል ተበዳይ የነገረችን። እኔ የማውቃት ያው ኤሌመንታሪ ነው። ኤሌመንታሪ አብረን ተምረናል። ከዛ ከረጅም ጊዜ በኋላ እንደዚ አይነት እድልና ስልጠና እንደመጣ ደውላ ነገረችኝ። ያው የዩኤን ያሰለጠናል እና ያሰለጠነበትን ደግሞ ኮሚሽን ይከፍላል በሚል ነበረ። ከዛ በኋላ እኔም ገባው ወደ 200 ተማሪ አስገብቻለሁ። የፈረንሳይ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ዋና ሳጅን ቴዎድሮስ ፍቃዱ ከዝግጅት ክፍላችን ጋር በነበረን ቆይታ እንደገለጹልን ከግል ተበዳዮች በቀረበው አቤቱታ መነሻ በማድረግ ተጠርጣሪዋን በቁጥጥር ስር በማዋል ከተባበሩት መንግስታት ድርጅት ሰራተኛ ሳትሆን ሰራተኛ ነኝ በማለት በአዲስ አበባ በየካ በቦሌ ክፍለ ከተማ እንዲሁም በሐዋሳ ከተማ በዚሁ ተመሳሳይ ጉዳይ ተጠርጥራ ምርመራ እየተጣራባት እንደሚገኝ ተናግረዋል። ግለሰቦች እኛ ጋር አቤቱታ ቀረቡ። እነሱን አቤቱታ በመቀበል ከዛም ባሻገር ደግሞ አብራት
ስትሰራ የነበረችው ወይም በስም ዝርዝሩን ስትቀበል የነበረችው እሷም በዛ ስልጠና ተሳታፊ ለመሆን ስሟንም እሷ አስገብታ እሷም ክፍያ ፈጽማ ብሩን ሰብስባ የሰጠቻትን ልጅ ቃል በመቀበል በፍርድ ቤት ትዕዛዝ ካመጣናት በኋላ በዝርዝር ቃሏን ተቀብለን ፍርድ ቤት አቅርበን አቃቢ ሕግ እጅን ያለው ክስ ለመመስረት ማለት ነው። እዚህ ብቻ አይደለም፣ በቦሌ ክልልም እንዲሁም በአዋሳ በርካታ ሰው ነው በእንደዚህ አይነት ወንጀል ፈጽማ ተሰውራ እንደገና ወደዚህ ወደኛ ክልል ከመጣች በኋላ የአዋሳ ፖሊስ መምሪያ ከኛ ጋር በመተባበር ወደኛ መጥተው ከኛ ክትትሎች ጋር በመሆን ተጠርጣሪዋ ተይዛ የሄደችበትን ኮንዲሽን አለ። የተለያዩ የማታለያ ዘዴዎችን ተጠቅመው ወንጀል ለመፈጸም ከሚንቀሳቀሱ ግለሰቦች ህብረተሰቡ ራሱን እንዲጠብቅ እንደሚገባ መርማሪውም በመልእክታቸው አሳስበዋል። በተለያየ መካኒዝም ነው ህብረተሰቡ እየተወሰደበት ያለው። እዚህ መስሪያ ቤት እናስቀጥራቸዋለን፣ ለዚህ ለዛ መስሪያ ቤት ውስጥ ለሚያስፈጽሙ ሰዎች ገንዘብ ያስከፍላል፣ የዚህን ያህል አንጡ እየተባሉ ንብረትና ገንዘብ እየተወሰደባቸው ነው ያለውና ከእንደዚህ አይነት ማታለል ወንጀል ህብረተሰቡ ጥንቃቄ እንዲወስድ ነው የምንፈልገው። ተሽከርካሪ ለመስረቅ የሞከረው ግለሰብ በእስራት ተቀጣ። ምክትል ሳጅን ደጀኒ ውልፋታን የዘገበው ኮንስታብል አለም ልጅ አለም ተጨማሪውን ያቀርበዋል። ተከሳሹ የስርቆት ወንጀሉን የፈጸመው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 አና ማርያም ተብሎ ከሚጠራው አካባቢ ሐምሌ 1 ቀን 2014 ዓ.ም በሌሊቱ ክፍለ ጊዜ ነው። በወቅቱ የሰሌዳ ቁጥር ኮድ 3 ቢ 12920 አዲስ አበባ የሆነ ዶልፊን የህዝብ ማመላለሻ ተሽከርካሪ ሹፌር የሆኑት አቶ መስፍን ቁምቢ እንደተናገሩት ወደ ስራ ለመውጣት የተሽከርካሪውን ሞተር በማስነሳት ከጋቢና በወረዱበት ወቅት ድንገት የማያውቁት ሰው መጥቶ ተሽከርካሪውን አንስቶ ለመሄድ ሲሞክር ከአካባቢው ህብረተሰብ ጋር በመተባበር እንደያዙት ተናግረዋል። መኪኔ ሞተር እያሞኩ ነበረ እና የተሳፋሪን በር ከፍቼ ወንበር አውጥቼ ቁጭ ብያለሁ ውጭ ላይ እና መጣ፣ በሩን ከፈተ፣ ገባ። ወደኋላ የኋላ ማርሽ ያስገባ። እኔ እንደውም እዛ ጋር ሌላ ሰዎች ምናምን መስሎኝ ነበር፣ ሳይ ሌላ ሰው ነው። ከዛ አንተ ምናምን ብዬ ስገባ ታኮኑ ሉ ዘለለ፣ እዛው አነኩትኝ ከኋላ በዚህ በተሳፋሪ በር ገብቼ ማለት ይሄ ነው። ከዛ በኋላ ሩጦ አመለጠ። አባረን ድልድዩ ለያዝ ነው ይሄ ፍለፊ ቢታዩ ድልድይ ላይ ያዝነው አባረን። ወዲያው ፓትሮሎች መጡ፣ አስገባ ነው ወደ ጣቢያ ማን ነው። በንፋስ ስልክ ላፍቶ ክፍለ ከተማ የጨፌ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር እሸቱ ቅጣው እንደገለጹት ተከሳሹ በፈጸመው ወንጀል ላይ ተገቢውን ምርመራ በማጣራት በአቃቢ ሕግ በኩል ክስ እንዲመሰረትበት ተደርጓል ብለዋል። አቃቢ ሕግ መዝገቡን መርምሮ በክስ በሰጠራ ላይ ክስ የመሰረተበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ተጠርጣሪ ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ምድብ ችሎት ቀርቦ በተጠርጣሪ ላይ ውሳኔ የተሰጠበት ሁኔታ ነው ያለው። ውሳኔ በተመለከተ እንግዲህ ማስረጃ ተመዝኖ በፍርድ ቤቱ በኩል በተጠርጣሪው 6 ዓመት ከ5 ወር እስራት እንዲቀጣ ውሳኔ የተሰጠበት ሁኔታ ነው ያለው። የመኪና ስርቆትን ለመከላከል ባለንብረቶችም ሆኑ በኃላፊነት የሚያሽከረክሩ ግለሰቦች የተሽከርካሪያቸውን ቁልፍ በእጃቸው በመያዝ ጥንቃቄ ማድረግ እንዳለባቸው አሳስበዋል። እና አሽከርካሪዎች በተለይ ተሽከርካሪዎችን በየትኛውም አግባብ ቁልፍ ጥለው መውረድ የለባቸው። በመኪና ላይ ሞቶን አስነስቶ ቁልፍ ጠርጎ ከመኪናቸው ርቀው አለ ጠባቂ ለጥበቃም ሳያስረክቡ የሚሄዱበት አግባብ አለ እና በርከት ያለ ወንጀሎች እየተፈጸሙ ከመሆኑ ጋር ተያይዞ መኪና አካባቢ መኪና ብቻ ሳይሆን ሌሎች ንብረቶች ላይም ጥንቃቄ ማድረግ ይኖርባቸው። በእንግሊዝና ዌልስ ያስገድዶ መድፈር ወንጀል እየጨመረ መምጣቱ አሳሳቢ ጉዳይ እንደሆነበት ፖሊስ ገለጸ። ምክትል ሳጅን ጤናው ፈጠነ ከቢቢሲ የተገኘውን መረጃ እንደሚከተለው አዘጋጅቶታል። Let's get more now on the news that the number of rapes and other sexual offences in England and Wales has reached its highest level. የእንግሊዝና የዌልስ ፖሊስ በ20 አመታት ውስጥ ከፍተኛ ያስገድዶ መድፈር ወንጀሎች በአገሪቱ መመዝገብ እንዳሳሰባቸው ተናግረዋል። በከፍተኛ ደረጃ የተመዘገበው ያስገድዶ መድፈር ወንጀል ከ2021 እስከ 22 ሲሆን በተጨማሪም 194,000 በላይ የወሲብ ወንጀሎችም ተመዝግበዋል። ይህም ከፍተኛ ቁጥር መሆኑን አሳውቀዋል። ከዚህ ወንጀል ጋር ተያይዞ ከዚህ ቀደም በሳራ ኤቭራርድና ሳቢና ኔሳ ላይ የተፈጸመው አሰቃቂ አስገድዶ መድፈር
ያስከተለው የግድያ ወንጀል በሴቶችና ልጃገረዶች ላይ የሚደርሰውን ማንኛውንም አይነት ጥቃት አሳሳቢ አድርጎታል። በእንግሊዝና ዌልስ የተመዘገቡት አስገድዶ መድፈር ወንጀሎች ባለፉት 7 ዓመታት ከእጥፍ በላይ መጨመራቸው ጉዳዩን አሳሳቢ እንዳደረገው የእንግሊዝና ዌልስ ፖሊስ ገልጿል። በዓመታት ውስጥ ከ909,000 በላይ ያስገድዶ መድፈር ወንጀሎች እንደሚፈጸሙ የፖሊስ መዝገብ ያመለክታል። የስድስት ወር መረጃን በመጠቀም እንደተሰላው በዓመት ውስጥ ከ5.7% ከ16 እስከ 59 ዓመት የሚሆናቸው አዋቂዎች በቤት ውስጥ ያስገድዶ መድፈር ወንጀል እንደሚፈጸምባቸው ተገልጿል። ክብራትና ክብራን ተመልካቾቻችን የለቱ አዲስ ፖሊስ ዜናዎች እስካሁኖቹ ነበሩ። ኢንስፔክተር ተዘራብሽር ዜናዎቹን እየመራው አብሬያችሁ ቆይቻለሁ። የአዲስ ፖሊስ ፕሮግራም ይቀጥላል። ጤና ይስጥልን። ተመልካቾቻችን ከዜናዎቹ ተመልሰን ተገናኝተናል። አሁን የምናልፈው ወደ ሁለተኛው ፕሮግራም ነው የሚሆነው። ወደ ሁለተኛው ፕሮግራም ስናልፍ ከባቡር መሰረተ ልማት ጋር የተያያዘ ፕሮግራም ነው የሚሆነው። የፕሮግራሙ አዘጋጅና አቅራቢ ምክትል ሳጅን ፈለጉሽ አሻገሬ ነች፣ እንደሚከተሉት ታስቃኘናለች። መልካም ቆይታ። በከተማችን አዲስ አበባ የሰዎችን የዕለት ተዕለት እንቅስቃሴ ከሚያሳልጡና የማህበራዊና ኢኮኖሚያዊ ስራዎችን ለማከናወን ከሚያግዙ የትራንስፖርት ዘርፎች መካከል አንዱ የአዲስ አበባ ቀላል ባቡር ተጠቃሽ ነው። በመሆኑም በተገልጋዩ ዘንድም ካለው የትራንስፖርት እጥረት አኳያና በመንገዶች ላይ ከሚፈጠረው የትራፊክ መጨናነቅ የተነሳ በፍጥነት ለመድረስ እንዲሁም ከክፍያው ተመጣጣኝነት አንጻርም ተመራጭ እንዲሆን ያደርገዋል። ከቅርብ ጊዜ ወዲህ የባቡር ተጠቃሚ ህብረተሰብ ተገቢውን አገልግሎት ለማግኘት እንደተቸገረ ይነገራል። በዚህ ዙሪያ ያነጋገርናቸው የአዲስ አበባ ቀላል ባቡር ሴፍቲና ሴኩሪቲ የስራ ክፍል ኃላፊ ወይዘሮ ሳምራዊት አቡበክር አልፎ አልፎ በባቡር መሰረተ ልማት ላይ የሚፈጸመው የስርቆት ወንጀል በሚፈለገው መጠን አገልግሎቱን ለመስጠት ዋነኛ ተግዳሮት እንደሆነባቸው ተናግረዋል። ይህ ድርጅት ከ2015 እንደ አውሮፓውያን አቆጣጠር ጀምሮ አገልግሎት ለህብረተሰቡ እየሰጠ ይገኛል። በቀን በአማካኝ ከ90,000 በላይ ተሳፋሪዎችን እያጓጓዘ እስካሁን ድረስ ስራውን በአግባቡ እየተወጣ ይገኛል። ሆኖም ግን ያው የሚገጥሙን ተግዳሮቶች አሉ። እንደ ድርጅት እንደ ትራንስፖርት ሰጪ አገልግሎት ማለት ነው። ትልቁና ዋነኛው ያው የስርቆት ወንጀል አለ። የትራፊክ አደጋዎች ችግሮች አሉ። የኃይል መቆራረጥ አለ። በዋነኝነት ግን ትልቁ ስርቆት ነው። ስርቆት በተለያየ ጊዜ የተለያየ ቦታ፣ አብዛኛው ባቡሩ የሚሸፍንባቸው ከ8ቱም ክፍለ ከተሞች በተለይ በ6ቱ ክፍለ ከተሞች ላይ ስርቆቶች ይፈጸማሉ። በዛ ምክንያትም ትራንስፖርት አገልግሎት ለ3 ቀን እስከ 8 ቀን እናቋርጣለን። ማህበረሰቡ ይግሏላል፣ እኛ ላይም ኪሳራ ይደርሳል ማለት ነው። የስርቆት ወንጀሉ ከሚፈጸምባቸው ስፍራዎች መካከል የለሚኩራ ክፍለ ከተማ ወረዳ 13 አንዱ ሲሆን ከታህሳስ እስከ ሰኔ ወር ለአዲስ አበባ ቀላል ባቡር የኤሌክትሪክ ማስተላለፊያነት የሚያገለግል ኬብል በተደጋጋሚ ጊዜ ሲሰርቁ የነበሩ ተጠርጣሪዎችና ተቀባዮችን መያዛቸውን ዋና ሳጅን ሸቶ አባተ ተናግረዋል። ከመሪ እስከ ሲቪል ሰርቪስ ባለው የለሚኩራ ክልል ደጋግሞ ወንጀል እንደፈጸሙ ነገሩን። የወንጀል ቦታውን ማስመራት ቻለን። የወንጀል ቦታውን ካስመራንና አንድ መዝገብ ታህሳስ ወር 2014 የተፈጸመ፣ አንደኛው ግንቦት ወር 2014 የተፈጸመ፣ አሁንም በተመሳሳይ ሶስተኛው መዝገብ ሰኔ ወር ላይ 2014 የተፈጸሙ ወንጀሎች ፈጻሚያቸው ታይታወቁ የተቀመጡ መዝገቦች ነበሩ። እነሱን በማውጣት በተጠርጣሪዎቹ እንደታመነበት ሲረጋገጥ ተጠርጣሪዎቹ ይህን የባቡር ኬብል የት ወስደው እንደሚሸጡ ጥያቄ ቀረበላቸው። ባለው የምርመራ ሂደት ደግሞ
ጉለሌ ክፍለ ከተማ ወረዳ 10 ልዩ ቦታው ሸጎሌ አምባሳ ጋራጅ ጀርባ እንደሚያስረክቡ በመርመራ ሂደት ተረጋገጠ። በ2014 ዓመተ ምህረት ብቻ 8 ሚሊዮን ብር የሚገመት ከብል ላይ የስርቆት ወንጀል መፈጸሙን የገለጹት ወይዘሮ ሳምራይት ሲሆኑ ስርቆቶች በሚያጋጥሙበት ጊዜም ባቡሮቹ ስራ እንዲያቆሙ እንደሚገደዱ ይገልጻሉ። የሲግናልና ኮሙኒኬሽን ከብሎች አሉ። ባቡር መስመር ላይ ባግባቡ ባቡሮቹ እርስ በርሳቸው ኮሙኒኬት ተደራርገው መተላለፍ አይችሉም። በርግጥ ይሄ ነገር ሲቋረጥ ቶታሊ እኛ ኦፕሬሽኑ እናቋረጣለን እንጂ በድፍኑ ኮሙኒኬሽን የኮሙኒኬሽን መስመሮች ተበላሽተው ስራ ይጀምር ቢባል አደኛ አደጋ ይፈጠራል፣ ግጭት ይፈጠራል። ተያይዞ የጫነ ከ317 በላይ ሰው የሚጭን ባቡር ነው። አንዱ ባቡር ሰው ላይም ንብረት ላይም አደጋ ማድረስ ነው የሚሆነው። ስለዚህ እኛ ቶታሊ ወዲያው የምናረገው የኮሙኒኬሽን ኬብል ሲቋረጥ ኮሙኒኬት መደራረግ ስለማይቻል ከቁጥጥር ማዕከልም መከታተል ስለማይቻል ቶሎ ኦፕሬሽን እንዲቋረጥ እና ኮሙኒኬሽኑ ወዳለበት ኤሪያ ስራው እንዲሰራ ይደረጋል ማለት ነው። የሊፍት አገልግሎታችንን እናቆማለን ማለት ነው። የካሜራም ሲቋረጥ እንግዲህ ሞኒተር የምናረገው የፓሲንጀር ይሄ ከስተመር ሰርቪሳችን በጣም አፌክት ነው የሚያደርገው። ስቴሽን ላይ ምን ያህል ሰው አለ ብለን የምንከታተልበት ነው። ተጨማሪ ባቡሮች አሉ ወይ ያስፈልጋሉ ወይ ብለን የምንከታተልበት ነው። ሌላ የሴኩሪቲ የጸጥታ ችግሮች ካሉ በካሜራው የምንከታተልበት ነው። ይህንን ሁሉ እናጣለን ማለት ነው እና የጥሩ አገልግሎት መስጠት አንችልም ማለት ነው ለህብረተሰቡ ከአደጋም አንጻር ጥሩ የተሳለጠ ሴፍ የሆነ አገልግሎት መስጠት አንችልም እና ብዙ ተግዳሮቶች አሉት የኬብሉ መቆረጥ ማለት ነው። በዚህ ምክንያት የትራንስፖርት ተጠቃሚው ላይ እንግልትና መጉላላት እንደሚደርስም ያነጋገርናቸው የህብረተሰብ ክፍሎች ይናገራሉ። ታው በነዳጅ ምክንያት ታክሲ እጥረት አለ። ቢኖርም እጥፍ ነው የሚያስከፍለው። እኛ ለምሳሌ ሰራተኞች ነን፣ ያንን ያህል ትራንስፖርት በእጅ ላንይዝ እንችላለን። ተማምነን የወጣነው ባቡር አገልግሎት ሲቋረጥ እንደገና የመጉላላት ችግር አጋጥሞናል። ኬብሎች ይሰረቃሉ ይባላል። አንዳንድ ጊዜ የተወሰነ ቴክኒክ ችግር ነው መሰለኛ በአናቅም ሳናቅ ይቋረጣል። እኛ በዛን ጊዜ ሳንፈልግ ለታክሲና ለተለያዩ ችግሮች እንጋለጣለን። በየቀኑ አንድ ሰው መርካቶ ወይ ስቴዲየም ሄድ ቢፈልግ ከዚህ ከሀያ ተነስቶ ስቴዲየም ሄድ ቢፈልግ ሩቅ ነው እንደምታውቂው። ታክሲ ከመገናኛ ከዛ እየወረደ እየተቆራረጠ ነው የሚሄደው። ሰልፍም አለ፣ ዝናብም አለ። ከሱ አንጻር ትንሽ እንትን ይከብዳል። በየፌርማታ ወርደች ታክሲ ቦታ ላይ ላይሆን ይችላል። ፎርም ፌርማታው የታክሲ ፌርማታና የባቡር ፌርማታ ይለያያል። እሱ ጋር ሲሆን ሲቀር በስራ ላይ በተለይ በጣም ጫና ያደርሳል ብዬ ነው ማስበው። ፖሊስም የተሰረቀውን ኬብል የሚቀበሉ ግለሰቦች ላይ የመበርበሪያ ትእዛዝ ከፍርድ ቤት በማውጣት ኤግዚቢቱን ማስመለሱንና በተያዙት አራት ተጠርጣሪዎች ላይ ተገቢውን ማስረጃ በማደራጀት ምርመራውን እያጣራ እንደሚገኝ ዋና ሳጅን እሸቱ ተናግረዋል። ለብርበራ ብሄርንበት ጊዜ የባቡር ኬብል እና የኤሌክትሪክ ገመዶች በርካታ እዛ ግቢ ውስጥ በመገኘቱ ፍርድ ቤት የመበርበሪያ ትእዛዝ በስልክ ጠይቀን ቤቱን ለመበርበር ቻል። ይህ ብርበራ የተከናወነው ከጉለሌ ክፍለ ከተማ ፖሊስ መምሪያ ጋር በመቀናጀት በአጠቃላይ ብርበራው ከተከናወነ በኋላ ከዚህ ምርመራ ጋር ተያይዞ በተጠርጣሪዎች ምሪት ላይ ሁለት ግለሰቦች ተይዘው ምርመራው አብሮ እየቀጠለ ነው ያለው። ከዋና ወንጀል ፈጻሚዎች ውጭ ተቀባዮች ሁለት። ሌላኛው በተደጋጋሚ የስርቆት ወንጀል ከሚፈጸምባቸው ክፍለ ከተሞች አንዱ የልደታ ክፍለ ከተማ ተጠቃሽ ሲሆን የክፍለ ከተማው ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር መቤት ገቢሳ በማታው ክፍለ ጊዜ ጥበቃውን ከማጠናከር በተጨማሪ ለስርቆት ተጋላጭ የሆኑ ኬብሎችን እንዲገጠሙ የማድረግ ስራዎች ከተቋሙ ሰራተኞች ጋር እየተሰራ እንደሚገኝ ተገልጿል። አሰራሩ በራሱ ለወንጀል የተጋለጠ አይነት የኬብል ዝርጋታ ስላለው ከድርጅቱ ጋር በመነጋገር እዛ ውስጥ ገብቶ ችግር የሚፈጥሩ አካላት ከጎዳና ተዳዳሪ ጋር ተያይዞም የሚታዩ የስርቆት ወንጀሎች ስላሉ እሱን ለማስተካከል ድርጅቱ መዘጋት ያለባቸውን ቦታዎች እየዘጋ ለማስተካከል ጥረት እያደረገ ነው ያለው። ሙሉ በሙሉ ተቀርፏል ተብሎ ባይታሰብም፣ ነገር ግን ዋና ዋና የሚባሉትን ለማስተካከልና ለማጠር በብረት የማጠንከሩ ስራዎችን እያከናወነን ያለው ከእነሱ ጋር በተቻለ መንገድ
ስራዎችን ለመስራት ጥረት እየተደረገ ነው ያለው። ከበፊት ጀምሮ ከአዲስ አበባ ፖሊስ ኮሚሽን ጋር በቋሚነት ኃላፊነት ወስደው እየሰሩ ይገኛሉ። የሌሊትም የቀኖቹ ማለት ነው። ከነሱ ጋር ትብብራችንን አጠናክረን እንቀጥላለን። ምክንያቱም ወንጀሉን ከተፈጸመ በኋላ ምርመራውም ወደ እነሱ ነው የሚሄደው። ኬዞችን በአግባቡ በማየት ፍርድ በማሰጠት ትብብር እያደረጉ ነው በከፍተኛ ሁኔታ። በስፔሻል ደግሞ ኦፕሬሽን በመስራት እጅ ከፍንጅ በመያዝ ወንጀለኞቹን ስርቆት እንዳይፈጽሙ ለማድረግ ጥረት እያደረጉ ነው። በዚህም ምክንያት እንዳልኩሽ ፎከስ ባረጉበት ኤሪያ ላይ ስርቆቶች ኦልሞስት ቅርብ ጊዜ ሰኔ አካባቢ ያጋጠመ ነው እንጂ ቀርቷል ማለት ይቻላል። እዛ ቦታ ላይ ቁጥጥር በሚደረግበት ወቅት ግን ከዚህ በፊት ተሰርቆ የማያውቁበት ቦታ አሁን እንዳልኩሽ ወደ 15 ኬቪ ወደሚሸከመው በእግረኛ መንገድ ላይ ከባቡር መስመር ውጪ ነው ያለው። ወደ እሱ በማዞር ስርቆቶች እየተፈጸሙ ይገኛሉ። ለዚህም ያው ክፍለ ከተማ ፖሊስም ክትትል በማድረግም ጥበቃ በማድረግም ትብብር እያደረገ ይገኛል። አንደኛ ይህን ስራ አጠናክሮ መቀጠል ነው ከነሱ ጋር። በዋናነት እያሰብን ያለ ነው የምንፈልገውም ከነሱ በልዩ ሁኔታ ለቀላል ባቡር የፖሊስ ኃይል እንዲመደብ እንፈልጋለን። እሱም ይደረጋል ብለን እናስባለን። ከዛ ውጪ ግን ባለፈው እንደ ክፍተት ያልነው ከድርጅታችን ክፍት ቦታዎች ለሜንቴናንስ ተብለው የተተዉ ክፍት ቦታዎች ነበሩ። እነሱን ክፍት ቦታዎች በአጠቃላይ ከ3 ሚሊዮን ብር በላይ በፈጀ ገንዘብ ዘግተናቸዋል። አልፎ አልፎ የተወሰኑ የማንሆል ስራዎች ይቀራሉ። እሱም በዚህ አመት እናጠናቀቃለን ብለን እናስባለን። እሱ ስራ ተሰርቷል፣ አጠናክረን እንቀጥላለን። ለሜንቴናንስ ሲፈለግ እየከፈትን ስራውን እንሰራለን ማለት ነው። በመሰረተ ልማቶች ላይ የሚፈጸሙ ወንጀሎችን በመከላከል በሀገር ኢኮኖሚ ላይ ሊደርስ የሚችለውን ኪሳራና በህብረተሰቡ ላይ የሚያጋጥሙትን ችግሮች ለመቅረፍ ሁሉም የበኩሉን ድርሻ ሊወጣ ይገባል እያል በቀጣዩ መልእክት እንሰናበታለን። ሰናይ ጊዜ። ይህ ንብረት የባቡር ኃላፊዎች ወይ ደግሞ የፖሊስ ብቻ አይደለም፣ የሁላችንም ህዝቦች ነን። አጠቃላይ ባቡር የሚገለገልበትም ሆነ የማይገለገልበትም የማንኛችንም የኢትዮጵያ ህዝብ እና መንግስት ንብረት ነው። ስለዚህ እኔን ምን አገባኝ ከሚል ይልቅ የእኔ ገንዘብ ነው በሚል ሁላችንም ድርሻችንን ወስደን መጠበቅ ይጠበቅብናል። በተለይ ደግሞ እቃ ሲሸጥላቸው የሚቀበሉ ግለሰቦች የሚመጣው የራሳቸው ንብረት ተሰርቆ የሚመጣ መሆኑን አውቀው በግለሰብ እጅ ሊገኝ የማይችል በራሳቸው ያልተሰረቀ በስተቀር ገዝተውም ይሁን በሌላ መንገድ ሊያመጡት ይችላሉ ተብሎ የማይገመትን ንብረት ከመግዛት መቆጠብ ይጠበቅባቸዋል። ስለዚህ እንደ አጠቃላይ ሁላችንም ግለሰቦች የራሳችን ንብረት መሆኑን አውቀን በአግባቡ ንብረቱን ልንጠብቅ ይገባል። የባቡር ማኔጅመንት ወይም ደግሞ ኃላፊዎች ደግሞ በሚገባው ለማህበረሰቡ ግንዛቤ በመስጠት ጥበቃ ሂደቱ የተጠናከረ እንዲሆን ቢሰራ የተሻለ ይሆናል ብዬ ገምታል። በዝቅተኛም በመካከለኛ ኑሮ የሚኖሩ ህብረተሰብ የሚገለገልበት ነው። ምንድን ነው ከሰዓትም አንጻር ቶሎ ጉዳዩን ፈጽሞ ለመመለስ የሚጠቀምበት ነው። ያንን እንዲያጡ ማድረግ ነው። ሰርተው እንዳይኖሩ የዕለት ኑሯቸውን የዕለት ምግባቸውን እንዳይሸፍኑ ማድረግ ነው እና በቀጥታ ኬብሉ ተሰርቆ 10,000 ወይ 5,000 ወይ የቀን የተወሰነች ብር ለማግኘት ብዙ ከ90,000 በላይ ሰዎችን ማስተጓጎል ነው በቀን ውስጥ የሚሆነው እና ስርቆት የሚፈጽም ወላጅም ሊሆን ይችላል፣ ጎረቤትም ሊሆን ይችላል፣ እንዲሁም ያየም ሊሆን ይችላል እና ተቀባይም አለና ማጋለጥ ጥቆማ ማድረግ ተገቢ ነው ብዬ አስባለሁ። ይህንን ከነሱ እንጠብቃለን፣ ከማህበረሰቡ በተለይ ይህን እንጠብቃለን። ትብብር ከሌለ ተሰርቆም የሚገባው ማህበረሰብ ውስጥ ነው፣ የሚሰርቀው ከዚያ የወጣ አካል ስለሆነ ይህ መደረግ መቻል አለበት ብለን እናስባለን። የማህበረሰቡ ተሳትፎ የአንበሳውን ድርሻ የሚይዝ ስለሆነ ማህበረሰቡ ከነዚህ ወንጀል ፈጻሚዎች ጋር ትንቅንቅ በመያዝ ሀብቱ የጋራ የሀገር ሀብት የህዝብ ሀብት ከመሆኑ ጋር ተያይዞ በመሰረተ ልማት ላይ የሚፈጸሙ ወንጀሎችን የማጋለጥ ማስረጃ የመሆን የመጠቆም ስራዎችን አጠናክሮና በባለቤትነትም የጥበቃውን ስራ ከፖሊስ ጋር በመቀናጀት የሚያከናውን ከሆነ
ማስቀረት የሚቻልበት እድሉ ስለሚኖር ማህበረሰቡ ቀደም ሲልም ሲያደርግ የነበረው የአካባቢውን ጥበቃ የንብረት ጥበቃው የሰላሙና ደህንነቱን የማስጠበቁ ስራ ተጠናክሮ እስካሁን እየሄደን ያለው በበለጠሱም አጠናክሮ የሚሄድበት መንገድ ካለ ማስቆም የሚቻልበት እድሉ ይኖራልና ማህበረሰቡ ከፖሊስ ጎን እና ከጸጥታ ኃይሉ ጋር በጋራ ለመስራት ጥረት ቢያደርግ የተሻለ ውጤት ማስመዝገብ ይቻላል የሚል እምነት ነው ያለኝ። ክብራትና ክብራን ተመልካቾቻችን የለቱ የአዲስ ፖሊስ የቴሌቪዥን ፕሮግራማችን በዚህ ተጠናቋል። ከቀሪ የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ቀሪ ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ እየተመኘን ኮድ የምንሰናበተው ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ቆይታ አድርገን ነበር። እስከ ሳምንት መልካም ሳምንት፣ ጤና ይስጥልን። ሰላም ዘብቆማለ።